ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ምርጥ የሆነ የአሳ አጠባበስ በቢራ ይዤላችሁ መጥቻለሁ። በጣም ቀላል ነው አሰራሩ፣ በጣም ደግሞ ይጣፍጣል። እንግዲህ ቢራ የማትወዱ ሰዎች ይቅርታ አድርጉልኝ ለዛሬ። እኔም ቢራ መጠጣት አልወድም፣ ግን ለመጥበስ እንደዚህ በጣም ደስ ይላል፣ በጣም ይጣፍጣል። ደግሞ እንደምትወዱት ተስፋ አደርጋለሁ። መጀመሪያ ለማባያ ድንች ነው የምናዘጋጀው። የድንች ጥብስ የሚያስፈልጉኝ ነገሮች ዘይት፣ ቁንዶ በርበሬ፣ ጨው፣ የጦስኝ ቅጠል ወይም የመጥበሻ ቅጠል፣ የነጭ ሽንኩርት ቅመም እና በርበሬ ናቸው። ድንቹን ከታትፌ አጥቤ እንደዚህ አዘጋጀዋለሁ። ከዛ የምናደባልቅበት ሳህን ላይ እንደዚህ ጨምረን ቅመማ ቅመሞቻችንን በሙሉ መጨመርና ማደባለቅ ነው። በዘይት አይደለም የምጠብሰው፣ በኦቨን ነው የማዘጋጀው። ይሄንን ድንች ጥብስ ጣዕሙ በጣም ከዘይት ከምንጠብሰው የተሻለ ነው እና ያው ጊዜም ይቆጥብልናል። ለጤናም ደግሞ በኦቨን ማዘጋጀቱ አሪፍ ነው፣ ያው አሪፍ ነው ይባላል እና እኔ እንደዚህ ሲጠበስ በጣም እወዳለሁኝ። 400 ዲግሪ ላይ ኦቨኔን ካበራሁኝ በኋላ ሌላውን ነገር እስከማዘጋጅ እሱ ድንቹ ይበስልልኛል ማለት ነው። ሌላውን አሳው ምናምን እስከማዘጋጅ እንደዚህ ያው ቅመሞቻችንን በደንብ ሚክስ ማድረግ ይኖርብናል። ከዛ ያው የምንጠብስበት ትሬ ላይ ካደረግን በኋላ በአንድ ቦታ እንዲሆኑ ማለት እንዳይደራረቡ በደንብ እንደዚህ እንደለድላቸዋለን ማለት ነው። ቀጥሎ የቢራ ክሬማችንን ለአሳችን እናዘጋጃለን። አንድ ግማሽ ኩባያ ወይም አንድ ኩባያ ያህል እንደምንጠብሰው የአሳ ብዛት ዱቄት እናደርጋለን፣ ነጭ ፍርኖ ዱቄት። ከዛ በኋላ ቢራችንን ጠብ እያደረግን ክሬም እስከሚሆን የክሬም ቴክስቸር ወፈር እስከሚል ድረስ እንደዚህ እንመታዋለን ማለት ነው። የቢራው ጥቅም እዚህ ጋር ከላይ አሪፍ ሆኖ የሚያምር ሆኖ እንዲበስልልን እና ከውስጥ ደግሞ ልስልስ ያለ እንዲሆን ከላይ ከሽ ከሽ የሚል አሳ እንዲሆን ነው የሚጠቅመን። ከዛ ቅመም የሚያስፈልገን ቁንዶ በርበሬና ጨው ብቻ ነው። ሌላ ምንም መጨመር አያስፈልገንም። ይሄ ራሱ በጣም የሚጣፍጥ ሆኖ ነው የሚበስለው። ድርቅ ያለ ሆኖ ከውስጡ ልስልስ ያለ አሳ የምትወዱ ሰዎች እርግጠኛ ነኝ ትወዱታላችሁ። የአሳውን ክሬም እንደዚህ በቢራ ካዘጋጀን በኋላ ዱቄታችን ላይ ቁንዶ በርበሬና ጨው እንጨምራለን። መጀመሪያ ዱቄት ላይ አሳችንን የታጠበውን አሳችንን እንደዚህ እያደረግን ከዱቄት ውስጥ አውጥተን የቢራው ክሬም ውስጥ እንጨምራለን። ዘይት አግያለው፣ የጋለው ዘይት ላይ እንደዚህ በደንብ ከክሬሙ እያጠለልኩኝ አውጥቼ እንደዚህ ጠብሰዋለው ማለት ነው። በጣም ቀላል ነው አሰራሩ። ያው በእንቁላልም መጥበስ እንችላለን፣ ግን ከላይ የሚሆነው ድርቅ አባባሉ ይሄ በጣም ደስ ይላል። ደረቅ አሳ እኔ ስለምወድ ያው ኢንተርኔት ላይ ያገኘሁት ይህን ሬሲፒ እና ሞክሬው በጣም አሪፍ ስለሆነ እኔ ስለወደድኩት የምትወዱ ሰዎች ደግሞ እንድትሞክሩት በማሰብ ነው ይህንን ያዘጋጀሁት። እንደምትወዱት ተስፋ አደርጋለሁ። የሁላችሁ እንዴት እንደሚያምር በጣም ጎልደን ሆኖ ከላይ የሆነ ደስ የሚል ቴክስቸር ነው ያለው። ይሄ የሆነ ቢያንስ ከ10 ደቂቃ ምናምን እያገላበጥኩኝ አብስየዋለሁ። ይኸው አሳችን ሲደርስ ትንሽ ቆይቶ ቺፕሱም ደርሷል። ቢያንስ አንድ 30 ደቂቃ ምናምን የፈጀብኝ ቺፕሱን ለማዘጋጀት። አሳና ቺፕስ እንግዲህ አብሮ ይሄዳሉ፣ በጣም ይጣፍጣል። እንደኔ ደግሞ ቢራን ለመጠጣት የማትወዱ ሰዎች እንደዚህ ለአሳ ለመጥበስ በጣም አሪፍ ነው። ያው ከ18 ዓመት በታች ለሆኑ ሰዎች ይሄ አሳ አይሸጥም። ሁላችሁ እንዴት እንደሚያምር ውስጡ በጣም አሪፍ ሆኖ ነው የበሰለው። በጣም ነበር የሚጣፍጠው። እንደምትወዱት ተስፋ አደርጋለሁ። በጣም አመሰግናለሁ ስለ ጊዜያችሁ። አዲስ ከሆናችሁ ደግሞ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼርም ማድረግ አትርሱ። ሁላችሁም
ባላችሁበት ሰላም ሁኑ።